سلام تخطاتل تنايز تشانل كما كان يخوم كما يتخونو سنايك تكون من يوتيو اب حدش عمد بحدش وطن بحدش بلان تبقيسنا خنهلو رديتنا تيو ابزين تبقيسنا لزلنا حانتا قداسيت درجات حساسبانا اب جنزب اب قطبا اتزبالت امغري كابتم زبالت وسبات يحزلكم قريبا زلهم مجم اب هيوتنا بزعبا جنزب اتحزا اتغاقما اتعبابيا كلو كاب حواتنا كاب عرقنا كاب حزوتنا كاب استفل عليه سبات سمعنا خنكون غلينا ثم مبزحتك زي زنقرونا سبات قن اتنحنا خن بصحون دالي كبصحو بصحو مديوم انت عينة مغريبونا لو كنستعول علينا سلازي زن نايلو محمش دمغري ابتزل على درجة كاب زبصحو اقد دستي تباباتن تكنيكاتن سلازخونا انت تخطيلين نزحيزني ازلنا عمد بزبالته بزبالت درجة بصحنا خن ودعا تسفاك بنا طبب كرينا ميلاك بنا سلزغيل تقديسكم كنت سمعوا حمشتين كابازيون فوليا سبات زمتاين سلزي نخد كتالوان دما يعدمكم كينا وحكو كالتانا بتتمرتي كنكيد نمبر وان ويف ايكوالز مور تايم حابت مالت بزوح قزيه ويكا توساخ قزيه مالتيو تبلنا لا سلزي اكداس تمرتي تقنزب كنبل كلنا انتاي مالت مخانا كنشتعول لنا Being rich is having money. Being wealthy is having time. So yeah, Margaret Vander Bonanno استبحلت سبتي تقولنا لا. حبتم على بزح ورقات. جنزب على بكا حبتم تون كلها بزح جنزب كل وقت خلويه. Wealth the word ما I don't know تك بلي تقرنيا. Among rich and wealthy فلالينا نفل تلنا أفتحتك تبيكمي. Rich مالت جنزب زلوا مالت حبت wealthy بحالك. أزين نوع حزق صلة تقطع تزلوه مالتي حنسب مليون دولار ده حزق يكونس أزين سفع زخانة حبتي زلوه مالتي جزاو تمريت كلن زلوه وافتي بحال مالتي سلزن تايب لنا له أبتعد كنت عندنا من هذا تايب time is so حبت مالت جنزم هلاوي ذهبت مسبق جزية زلوه يتبلنا له time is one asset no one can buy or sell but you can create more of it by building wealth which can give you more freedom to experience more out of life tablanala gizie kengozo inkhlina kinshato na inkhlina sezi of course gizie na nshato ina di absrah kinqotsar kalena gizie na shetna genzeb na mitsina bzuh gizie gin توسخ غزي غزينا خنا مصغن عين خلينا نخالسب توسخ غزي كابكال سب توسخ غزي خنوسد عين خلينا معناتها انت خوني غزي خا كن تغزينا كنبزحلو غزي خالو نخللو طبب خالو تبلنا الله انتي معناتايو حد سب 14 ساعات يسرح انتلو زي سب زي 14 ساعات كابت نورمال 24 ساعات سي تسريق ولو إذن 14 ساعات عبدس زبالوك حلفة انتزخل نيرو قزيو أمالي سلو مالاتيو سلزي تن 14 ساعات زوهابخا عبي تدفن وسانيو عبنا عخا دس زبلاكاري غا تدفن ويس تقديد كاف سرح بكال عالمي غا تدفن وطوم كأند هف تاماز زبالو دوما إذا قزيزيا عبدس زبالوهم نكتفوو عدل زلوهم سباك نساتهم يمتم هف تاماتي ولونالو ما عد قنزب زلوهم زي كونوسي عب هيوتهم نتا قزيوهم بزدلي واقباب كحلفو زخلو ازي اتوم يوم اتوم كند حبتامات زبهالو حبتي دما ازي جنزمنا دما نزخ غزالنا نابزخ بصحنا مزخل ترايو كومون ات جنزب نحزو نعبيو نبلو زلنا نابز درجه نكبصحنا تزبلتي نعانا مسدرانا غزي مطفا تخوين نعوك نركب نعلم كنزور تخوين نعوك نركب دس زبلنا سرح كنسرح تخوين نعوك نجبر نزخ نابزين خنبز هنا جنزب كان حز علينا نبل زال نمبر بفولو ي حصرت حمشت مكينة فيلاتات قال لي مجزعة يكون انت علامة نصر كوننا having enough money to spend your time how you wish it is the ultimate goal تلازي تكند علامة خل جنزب هاليكا جزيخا نعاخا دستابز فترالكا نعاخي نعاخا كمزح قساكا كتحلفو كتكيد يوتق عند علامة جنزب محاد نبل زالنا سلازي اتوم هبتامات زبهالو نات نتعلوهم قزيوهم نابزدل ايوه مبزحتهم زوم هبتامات كساب سمانية تايس عامت يوم نصرحو سلامتين تيلنا because they love what they do اتسروحهم سي اتزحق صوم كفال سلازي خوني
በዓል ወርን ባፈት ኣብ 86 89 ዓመቶም ስቲል ሲኢኦ ናይቲ ዝዓበየ ካምፓኒ ኣሎ። እንታይ ማለት እዚ? ንትስርሑ ካብ መጠን ላዕሊ ስለዝፈትዎ ካብኡ ጥሮታ ክወፅእ ኣይደልኒ። ብካል መንፅር ከሰብ ስርሑ ዝፀልእ ሰብ 65 ማስ ያክለኒ ናበለ ይፅበ ማለት እዩ። ስለዚ ኩሉ ግዜ ከነስተውዕል ኣለና እቲ ገንዘብና ኣብ ዝግበኦ መዓላ ነውዕሉ ኣብ ዝግበኦ ቦታ ነውፍሮ ንዕብዮ ተመሊሱ ግዜ ንክንገዝኣሉ ደስ ዝበለና ንክንነብረሉ ማለት እዩ። Number 2, it isn't what you make. ካልይቲ ድማ እዚያ ታቃልይቲ ምክሪ ካብ ሮበርቲ ኪዮዛኪ ዝበሃል ሪች ዳድ ፑር ዳድ ዝብል መፅሓፍ ዝፀሓፈ ሓንቲ ዓባይን ለዋጢትን መፅሓፍ ዝፀሓፈ ዝዛረበ እዩ። እንታይ ይብል? ክንደይ ደሞዝ ኣለካ ክንደይ ትእቱ ይኮነን ትሕቶ እዩ ዝብለና ክንሪአ ኢና። ኣብዚ ኢትስ ኖት ሃው ማች ማኒ ዩ ሜክ በት ሃው ማች ማኒ ዩ ኪፕ ሃው ሃርድ ኢት ወርክስ ፎር ዩ ኤንድ ሃው ሜኒ ጀነሬሽንስ ዩ ካን ኪፕ ኢት ፎር ክንደይ ደሞዝ ትእቱ ክንደይ ገንዘብ ተምልፃእ ኣይኮነን ትሕቶ ክንደይ ካብኡ ተትርፍ ክንደይ ካብኡ ኸ ንዓኻ ሰርሑ ይዓብየልካ ኣሎ ክንደይ ካብኡ ኸ ናብ ዝመፅ ወለዶኻ ደቅኻን ደቂ ደቅኻን ከተስግር ትኽእል እሱ ዩ እቲ ምስጢር ናይ ዌልት ወይ ከዓ ናይ ሃብቲ ወይ ናይ ዕቤት ናይ ገንዘብ ዝበሃል። ስለዚ ክንደይ ደሞዝ እቱ ክንዲዚ ሰሪሕ ይእቱ ይኮነን ኣብ መወዳእታ ክንደይ ሒዝካ ትተርፍ ኣምፂኻ ናብ ካልእ ዘስግሮ እንተለኻ ደዚ ሜክ ሰንስ። ስለዚ ክንደይ ካብኡ ተትርፍ ክንደይ ካብኡ ኸ ባዕሉ ሰርሑ ይዓብየልካ ኣሎ ክንደይ ካብኡ ኸ ናብ ዝመፅእ ደቅኻ ክሰግር ይኽእል እዚዩ እቲ ምስጢር ናይ ሃብቲ ይብለና ኣሎ። There are plenty of examples of athletes, musicians, celebrities who make millions to then end up bankrupt. ኣብ ህይወት መዓት ገንዘብ ዝእትዉ ዝነበሩ ዘለውን ዓበይቲ ኣትሌታት ተፃወቲ ኩዕሶ ተፃወቲ ባስኬትቦል ደረፍቲ ተዋሳእቲ ብዙሓት ኣለው ድሕሪ ዝተወሰነ ዓመታት ግን ባንክራፍት ይኮኑ ዋላ ሓንቲ ንገዛ ክራዮም እውን ክኸፍሉ ይክእሉን እዮም ብተደጋጋሚ ዝረአ እዩ። እንታይ ማለት እዩ? ክንደይ ገንዘብ ትእቱ ኣገዳሲ ኣይኮነን ክንደይ ካብኡ ትሕዝ ክንደይ ካብኡ ተውፍር ክንደይ ካብኡ ከምዝዓብን ካብኡ ክስኻ ክትነብርን ትኽእል እዩ ትሕቶ እምበር ደሞዝ ጥራይ እንተይቲኻ ሓደ መዓልቲ ትጠው ክብል ዋላ እቶም 10 ሚልዮን ንወርሒ ዝኽፈሉ ንዓመት ዝኽፈሉ ዘለዉ እሳቶም እውን ድሕሪ ዝተወሰነ ግዜ ኣብ ተፃወቲ ኩዕሶ እግሪ ወይ ካልኦት ናይ ካልኦት ተፃወቲ ብተደጋጋሚ ዝረአ እዩ መዓት ገንዘብ ክእትዉ ፀኒሖም ድሕሪዩ ካብቲ ስፖርት ኣጠም ዝበሉ ኣብ ድኽነቶም ይምለሱ ስለምንታይ ገንዘቦም ብኣገባብ ስለዘይጥቀምሉ ዝነበሩ። ሶ ሜኪንግ ሞር ማኒ ኢዝ ግሬት ባት ኢትስ ዋት ዩ ዱ ዊዝ ኢት ዳት ሪሊ ማተርስ። ስለዚ ብዙሕ ገንዘብ ምእታው ፅቡቕ ይሕማቕ ኣይኮነን እቲ ቀንዲ ግን ካብ ትእትትዎ ገንዘብ ከመይ ጌርካ ተንቀሳቅሶ ብኸመይ ተስርሖ ኣገዳሲ። ቢግ ሳላሪስ ዱ ናት ኦልዌይስ ጋራንቲ ፋይናንሽል ስክሰስ። ዓቢ ደሞዝ ብዙሕ ኣታዊ ማለት ብቁጠባ ክትብትም ኢኻ ወይ ክትፅቡቕ ክትከይድ ኢኻ ማለት ኣይኮነን። ምክንያቱ ኣበይ ተጥፎ ክትብትኖ ትውዕል እንድሕር ኮይንካ ድሕሪ ዝተወሰነ ግዜ ናብ ድኽነትካ ኢቨን ናብ ዝገደደ ዕዳ ከም ተኣቱ ርጉፅ እዩ። ሜኪንግ ዮር ማኒ ወርክ ፎር ዩ ዊል ቢ ኣ ሎንግ ላስቲንግ ዌልዝ። ስለዚ ገንዘብካ ንዓኻ ክሰርሓልካ ከምዝኽእልን ክዓብየልካ ከምዝኽእልን ምግባር እቲ ቀንዲ ልቦና እዩ ይብለና ሮበርት ኪዮዛኪ። እታ ሳልሰይቲ ማስተር ዮር ፐርሶናል ስፐንዲንግ እዚኣ ካብ ማርክ ኪበን ዝበሃል ሓደ ናይ ሻርክ ታንክ ዝበሃል ናይ ኤንተርፕረነርስ ዝኾነ ሸው ዘለዎ ከምኡውን ሓደ ዓብዪ ቢልዮነር ኣብ ፋይናንስ ድማ ዓብዪ ሽምን ክብሪ ዘለዎን ሰብ ኣሜሪካዊ ዝመፀት ምኽሪ እያ። ኢፍ ዩ ካን ዩ ዊል ኩክሊ ፋይንድ ዳት ዘ ግሬተስት ሬት ኦፍ ሪተርን ዩ ዊል ኤርን ኢዝ ኦን ዮር ፐርሶናል ስፐንዲንግ። እቲ ዝዓበየ ገንዘብካ ክዕብየልካ ዝኽእል ጥበብ እንተሎ ብዝቐለለ ኢሉ እቲ ገንዘብካ ኣጠቃቅማ ናቱ እዩ። ምክንያቱ ገንዘብካ ስቑኢልካ ዲኻ ትብትኖ ወይ ብኣገባቢካ ትኽዶ ኣብኡ እዩ ዘሎ። እተን ኣታውን ለዋኻየን ኣታውን ለክዩ እቲ ገንዘብኪ ናበይ ገፁ ይኸይድ ግን እቲ ቀንዲ ምንጭ ናይቲ ድኻሪኻ ክኸውን ሃብታም ንሱ እዩ ዝውስኖ ይብለና ኣሎ። ቢንግ ኤ ስማርት ሾፐር ኢዝ ዘ ፈርስት ስቴፕ ቱ ጌቲንግ ሪች። ክትገዝእ ከለኻ ነገራት ክትገዝእ ንቡር እዩ ግን ስማርት ክትከውን ኣለካ ይብለና ኣሎ። ማኣስ ብኸመይ እንታይ ትገዝእ እሞ ንክንደይ ትጥቀመሉ ንሱ እዩ እቲ ወሳኒ እምበር ገንዘብካ ኩሉ ሴፍ ጌርካ ጥራይ ክዳንካ ዓሪቕካ ጠሚኻ ኺድ ማለት ኣይኮነን ግን ብኸመይ ትገዝእ ንክንደይ ትጥቀመሉ ምፍላጥ ግን ካብ መጠን ላዕሊ ኣገዳሲ እዩ። ዘር ኢዝ ናቲንግ ሮንግ ዊዝ ባይንግ ሳምቲንግ ዩ ዋንት ኢፍ ዩ ሃቭ ዘ ሚንስ ኤንድ ኣር ቴኪንግ ኬር ኦፍ ዮር ፋይናንስ ፈርስት። ዘለኻዮ ደስ ዝብለካ ብሃግኻ ክትገዝእን ክትረክብን ንቡርን ፅቡቕ ነገርን እዩ ቅድሚኡ ግን ንመጻኢኻ ውሕስነት ከተደላድል ክትክእል ኣለካ። ካብ ሃብታም ምምሳል ሃብታም ምዃን እዩ ትዝበለፀ ይብሉ። መብዛሕትኡ ሰብ ፅቡቕ ክዳን፣ ፅቡቕ ነገር፣ ፅቡቕ መኪና ስለምንታይ ይገዝእ? ሃብታም ክመስል ስለዝደሊ እዩ። ኦፍ ኮርስ ኢትስ ናቲንግ ሮንግ ዊዝ ዳት። እንተኾነ ግን ካብ ሃብታም ክትመስል
ካብ ትሕሱ ብሓቂ ሃብታም ኮይንካ ነቲ ክትኮን ትመስሎ ዘለካ ብኩንነት ክትኮኖ መፅዓር እቲ ዝበለፀ ጥበብ እዩ ይብለና ማለት እዩ። ናምበር ፎር investing should be boring. ዚያነት ብዚያ ኣገዳሲት እያ ብፍላይቶም ናብ ስቶክ ማርኬት ዶ ናብ ካሊእ ኢንቨስትመንት ክትከዱን ትኸዱን ዘለኹም እዛነት ብዚያ ደጋጊማ ኣብዝንኹም ቃጭል ክታርም ዘለዋ እያ ካብ ሓደ ዓብዪ ኖቤል ፕራይዝ ዝወሰደ ኢኮኖሚስት ፓውል ሳመልሰን ዝተባሃለት ዝመፀ ጥበብ እያ እንታይ ይብለና ኣሎ investing should be more like watching paint dry or watching grass grow. If you want excitement, take $800 and go to Las Vegas. Investment ብፍላይ ንነዊሕ ዝቐፀለ ዕቤት ናይ ገንዘብ ወፍሪ ክንዛረብ ከለና ብጣዕሚ ቦሪንግ ክኸውን ኣሎ እንታይ ማለት እዩ ልክዕ ከምዚ ዘርኢካ ክዓቢ ክትፅበዮ ከለካ ንፅባሓይቲ ኮነን ዝበቁል ሓረስቶት ዝነበርና ንፈልጦ ኢና ዘርኢ ኣብ ሰለስተ መዓልቲ ምክን ይወፅእ ትእኽሊ ሰለስተ ወርሒ ይወዝደሉና ፍረ ንክበፅ ኣርባዕተ ወርሒ ስለዚ ቀልጢፍ ኢሉ ዝበፅሕ ነገር ኣይኮነን ልክዕ ኢንቨስትመንት ድማ ከምኡ ይብለና ኣሎ መብዛሕትኡ ሰብ ግን ሎሚ እቱ ቢሉ ፅዋሕ ሚልዮን ክመፀ እዩ ዝደሊ ብፍላይ ኣብዚ ስቶክ ማርኬት ገለ ክዛረብ ከሎ ሰብ በቃ ኣብ ሓፂር ግዜ ደመወዙ ክእቱ ገለ እዩ ዝሓስብ ንዑ ከምኡ ዝበሃል ነገር የለን ምክንያቱ ቅልጡፍ ኢሉ ገንዘብ ክመፀካ ትደሊ እንተለካ ይብለና ኣሎ እንታይ ይብለና ኣሎ $8 ሒዝካ ላስቬጋስ ኪድ ላስቬጋስ እንታይ ማለት እዩ ናይ ቁማር ቦታ እዩ ካዚኖ ኣቲኻ ተፃወት ምክንያቱ እትዕድልካ ደሰሚ ኣብ ስቶክ ማርኬት እውን ከምኡ ትሬድ ትገብር ተለካ እዚኣ ጥቕሲ እዚኣ ቀንዲ ነቶም ፋንታዚ ናይ ትሬድ ዘለዎም ደይ ትሬደር ገለመለ ቢትኮይን እናበሉ ዝዛረቡ ብዋላ ሓንቲ ኣፍልጦ ዘይብልካ ልክ ከም ቁማር ትፃወት ዘለካ እዩ ኣብ ቁማር ክትበልዕ ትኽእል ከከምናቱ ገይም ምናልባት ኣብ ቁማር ንፍዕ ሰብ ንዕኡ ፅቡቅ ገይም ክኸውን ይኽእል እዩ ንዓኻ ግን ሕማቅ ገይም ክኸውን ይኽእል እዩ ብዝኾነ ግን ኢንቨስትመንት ማለት እንታይ ይብለና ኣሎ people often associate the term investing or investor with millions being made overnight. investor of stock market way ab gele male invest ksamu kolo sab ab hant leet millionat iti khat hirtim id maslo no ab zi deraja menalbat yellen ibl yellkhum nuukh gobru zikhul gum wuhdatin kele zallawmin am majemariya khadma bkhomi tbatshun ira qassilu zikhayid investment ira kethazalla kaiblanna investing is meant to be boring masal chaw khawni giba why qassilu kaabe sele zallo especially if you are investing for your future and long term growth bifulay dma nemataayin nebeetin tibgestellakha asal chaw khawna lot real tsubuq investment ab stock market tkhoyna bna nezi dma yana kullu gize tetegagama ab timirtnata yiwun anetsi rakhnagrokum zdeli stock market alom ati khatsbah million trokhbel ikonan ግዜን ድሪብካየ ግን ብዝተሓተ ናብ ዝለዕለ ደረጃ ክትበፅሓሉ ትኽእል ዕድል እዩ that is how you limit your losses and build the financial future. ስለዚ ሪስክ ናትካ እናጉደልካ ዕብየት ክትረኽበሉ ትኽእል ገንዘብካ ክንድኮፍ ዝብል ዝዓብየልካ ንባንኪ ክንዘገልግል ንዓኻ ዘገልግለካ ምክንያቱ ኖርማሊ ኣብ ባንኪ ኮፍ ኢሉ ገንዘብካ ዘምፅኦ የብሉ ኣብዚ ስቶክ ማርኬት ብኣገባብ ሪስክ ናትካ ኮንትሮል ጌርካ ገንዘብካ ብፍፁም ክትከስር ከምዘይ ትኽእል ኣብ ሎንግ ተርም ገንዘብካ እና ውስኻ እምበር ክጎድል ከምዘይክእል ጌርካ ኢንቨስት እንድሕር ጌርካ ዝለዓለ ዕብየት ክትበፅሕ ትኽእል ኢኻ እዚ ግን ኣብ ውሽጢ ሓደ መዓልቲ ኣብ ውሽጢ ሓደ ወርሒ ዝበፅሕ ኣይኮነን ግዜ ክትበለካ ዓመት ብዓመቱ ና ተራብሐ ና ዓብየን ዝኸይድ እዩ ብካል ዘራርባ ገንዘብካ በቲ ኮይኑ በቲ ኮ ባንኪ ኮፍ ክብል እዩ ነይርዎ ኣብኡ እንድሕር ኮይኑ ግን ክዓብየልካ እዩ ስለዚ ነዚ ኣብቲ ናተይ ፕራይቨት ክላስ ኣብ ድራር ሂወት ቄት ምትሪዎ ትኽእሉ ብዕምቆት እየ ዝምህር ከምኡ ገይረ ድማ በዓለይና ኣብቲ ዝብፃሕ ኣብፅሐ የበግስ እየ ኢንተረስት ኣለኩም ከትኩም ሃቡ ሓበሬታ ክትወስዱ ትኽእሉ ኣብ ታሕቲ እውን ሊንክ ኣለኩም ተሓምሸይቲ ካብቲ ዝፈትዎን ዘድንቆን ሰብ ወረን ባፈት ድመፀት ምኽሪ እያ ደር ኢዝ ሞር ቱ ላይፍ ዳን ማኒ ሂወት ኪኖ ገንዘብ እያ ገንዘብ ገለ ነገር ክፈትሓልካ ክእል ሂወት ግን ኪኖ ገንዘብ ይብለና ኣሎ ቱ ኦፍን ላትስ ኦፍ ፖሴሽንስ ኤንድ ኣፕ ፖሰሲንግ ኢትስ ኦነር መብዛሕቲ ግዜ እንታይ ኢና ናሓስብ ብገንዘብና መኪና ገለዶ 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 መዓት ንብረት ክንገዚኢና ንደሊ እቲ ንገዞ ዘለና ንብረት ግን ከም ዝገዛኣና ንፈለጥ ዶ ሰለስተ መኪና እንተለካ ምክንኻነን ገለ ምግባረን ካልእ ንብረት ኣብ ገዛኻ መዓት ንብረት እንተለካ ንዑ ክትከናኸን ክንደይ ግዜን ክንደይ ሓለኽለኽን ኣለዎ ስለዚ እቲ ዝገዛእካዮ ይገዛእካ ኣሎ ክርዳእካ ድማ ኣለዎ እዚ ሶ እንታይ ብለና ኣሎ ዲ ኣሰት ኣይ ሞስት ቫልዩ ኣሳይድ ፍሮም ማይ ሄልት ኢዝ ኢንትረስቲንግ ዳይቨርስ ኤንድ ሎንግ ስታንዲንግ ፍሬንድስ ይብለና ባፈቲ ብዙሕ ገንዘብ ኣለዎ ግን ብገንዘብ ፍፁም ካብ ትሕጓስ ከምዘይ ትኽእል ብተደጋጋሚ ይሕብረና ገንዘብ መሳርሒ ዳ እምበር ንሂወትካ ክዝውር ዝኽእል ነገር ከምዘይኮነ ክርዳእና ኣለዎ ስለዚ ንዓይ ይብለና ኣሎ እሱ ንዓይ እቲ ዝበለፀ ካብ ጥዕናይ ንድሕሪት
አገዳሲ እቲ ዝምድናታተይ እቲ ዕርክነታተይን ሕውነተይን ስካል ሰብ ዘለኒ እምበር ገንዘብ ኣይኮነን ይብለና። Material things are temporary happiness. We are aware where good health, friends and family matter more. ስለዚ ብገንዘብ ተምጽኦ ነገር ንግዚኡ ክሕጉሰካ ኽእል መኪና ግዛ ክልተ መዓልቲ ሰለስተ መዓልቲ ክትሕጉሰካ ትኽእል ቴሌፎን ከምኡ ገለ እቲ ሓቀኛ ፍቕሪ ምስ ሰባት ዘለካ ምስ ሂወትካ ዘለካ ጥዑይ ጥዕና ክህልወካ ከሎ ምስ ቤተሰብካ ዘለካ ግን ንዘለለም ነዊሕ ሓጎስ ክበካ ዝኽእል ይብለና። ከምኡ ውን the instant gratification and obsession with owning the best or the biggest ends of controlling who you are. ከምኡ ውን እቲ ዝበለፀን ዝሓየለን ዝበዝሐን ነገራት ክህልወኑ ኣለዎ ዝብል ሰብ ንግዚኡ ዝሕጎስ ካልኣይ ኣይፎን 5 ምስ ገዛኻ ኣይፎን 6 10 ኩሉ ግዜ ኣይጉዳዕኒ ተሓጎስ። ስለዚ ካት ክትገብሮ ኣለካ ስኻ ዘድልየካ ምስ ረኸብካ ቤዚክ ኒድስ ናትካ ምስ ፈለጥካ ካብን እንኦ ለድሕር ነገራት ክትዓብድ ኣይግባኣን። ንሎሚ ዘድልየካ ሎሚ ዘድልየካ ጌርካ ንፅባሕ ተዓብየሉ መንገዲ ክትሓስብ ኣለካ እምበር ኩሉ ዘድልየካ ሕጂ ጥራይ ክትረኽበ ኣለካ ማለት ክኸውን ኣይግባኣን። ናቲንግ ኢዝ ሮንግ ዊዝ ሃቪንግ ማኒ ኤን ባይንግ ቲንግስ ፍሮም ታይም ቱ ታይም But remember that that life isn't just about stuff you buy. ሀብ ግዜ ናብ ግዜ ጽቡቕ ነገር ምግዛእ ሕማቕ ነገር ኣይኮነን። ትሕቶ ግን ህይወት ነገራት ምግዛእን ገንዘብ መሓዝን ብገንዘብ ገለ ምግባርን ጥራይ ኣይኮነን። ኪንዎ ዝኸደ እዩ ትርጉም ዘለዎ ህይወት ዕቤት፣ ትምህርቲ፣ ለውጢ፣ ሓገዝ፣ ደገፍ ንኻልኦት ብዙሕ ነገራት ኣሎ ኪኑ ገንዘብ ንህይወትካ ክቕይርን ክዕብን ዝኽእል። ብጠቕላላ እዛ ቪድዮ እዚኣ ርድኢትና ኣብ ገንዘብ ካብ ኪኖ ወረቐት ትርጉም ክንቦ ከም ዘለና ነቲ ገንዘብ ድማ ንኻልእ ዕላማ ክንጥቀመሉ ከም ዘለና ንክሕብር ኢለየ ገይረያ። ኣብ ሓዱሽ ዓመት ፕላናትና ሓደ ካብቲ ፕላናትናትና ናይ ቁጠባ ክኸውን ይኽእል እዩ። በዚ መንገዲ ዝንድሕር ከድና ድማ ናብቲ ዝበለፀ ብፍላይ ናብ ስቶክ ማርኬት ክትኣትዉ ትኽእሉ ኣዝዩ ፅቡቅ ግዜ እዩ ሕጂ። ምክንያቱ እቲ ካብቲ ሕማም ናብቲ ድሓን ዝኾነ ተስፋ ንኸይድ ስለ ዘለና መብዛሕትኡ እቲ ቁጠባ ክኸፈት ከሎ ድማ ብዙሕ ፅቡቅ ነገር ሒዙ ስለ ዝመፅእ ግዜ ወሲድና ተማሂርና ናብን ተተበጊስና ክሕግዘና ይኽእል እናበልኩ እዛ ቪድዮ ኣብዚ ክዛዝም እየ። ናትኩም ርእይቶ፣ ናትኩም ሓገዝ፣ ናትኩም ተመክሮ ኣብ ታሕቲ ክፅበየ ዘይተረዳእኩም ትውስኽዎ ነገር እንተሎ ንዓይ እውን ሃናፂ ሞቲቬት ዝገብረኒ መልእኽቲ እንተለኩም ፅቡቅ ንካልኦት ኣሕዋትኩም ሓክም እውን ከተሕልፍዎ ትኽእሉ እናበልኩ ናይ ሎሚ ቪድዮ ኣብዚ ክዛዝም እየ። ኣብ ሓፂር ግዜ ብካልእ ርእሲ ክሳብ ዝመፀኩም ሰሰናዩ ምንየልኩም ቻው።